የብልጽግና መንግስት የአልሸባብ ታጣቂዎች ያደረሱበትን ጥቃት አሁንም በህወሓት በኦሮሞ ነጻነት ሰራዊትና ሌሎች የውጭ ዜጎች ሰበብ ማድረጉ ቀጥሏል። የህወሓት ታጣቂዎች በቅርቡ በኢትዮጵያ ላይ ያካሄዱትን ጥቃት እንደ ቀድሞ የአጥፍቶ ጠፊ ጥቃት ሳይሆን ከሶማሌ ክልል ልዩ ኃይልና ከመከላከያ ሰራዊት ፊት ለፊት ገጥሞ አለመሸነፉ ተከትሎ የብልጽግና መንግስት ተነግረዋል አልቅ ያለውን በህወሓት ሸኔና ሌሎች የሀገራት ዜጎች ታጣቂ ላይ የተንጠለጠለ ምክንያት በአብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በኩል አድርጎ አሰምተዋል። በዝርዝር ወደ እናንተ የምናደርሰው ይሆናል። ፋሺስታዊ የደርግ የፖለቲካ ድርጅት የነበረው ኢትዮጵያ ሰራተኞች ፓርቲን በኢትዮጵያ ዳግም ህጋዊ የፖለቲካ ድርጅት ሆኖ ሊመዘገብ መሆኑ ተገለጸ። ፋሺስታዊ የደርግ የፖለቲካ ድርጅት የነበረው የኢትዮጵያ ሰራተኞች ፓርቲ በኢትዮጵያ ዳግም ለመቋቋም የተሰባሰቡ አደራጅቶች ከምርጫ ቦርድ ጊዜያዊ የምዝገባ ፍቃድ ለማግኘት እየተጠባበቁ መሆናቸው ኢትዮጵያን ኢንሳይደር በዘገባው አመላክቷል። አብራችሁን ስትወሩ በዝርዝር ከምናስደምጣችሁ ሌላኛው ዜና ነው። የኬንያ ሀገር አቀፍ ፕሬዝዳንታዊ ምርጫም በዛሬው ዕለት በመካሄድ ላይ መሆኑ ተገለጸ። ሰላም ጤና ይስጥልን። ወዳችሁና ምርጣችሁ ዝግጅታችንን በመከታተል ላይ ያላችሁ ወደ ዲጂታል ወያኔ ሚዲያ ተመልካቾቻችን፣ ለዛሬ የዘጋጀናቸው ዜናዎች አበይት ርዕሶችን በማስቀደም ጀምረናል። ዩቲዩብ ቻናላችንን ሰብስክራይብ፣ ሼር እና ላይክ እያደረጋችሁ እንድትከታተሉን እየጋበዝን በዝርዝር የያዝናቸውን ዜናዎች በማስደመጥ ቀጠልን። የብልጽግና መንግስት የአልሸባብ ታጣቂዎች ያደረሱበትን ጥቃት አሁንም በህወሓት በኦሮሞ ነጻነት ሰራዊትና ሌሎች የውጭ ዜጎች ሰበብ ማድረጉን ቀጥሏል። የአልሸባብ ታጣቂዎች በቅርቡ በኢትዮጵያ ላይ ያካሄዱት ጥቃት እንደ ቀድሞ የአጥፍቶ ጠፊ ጥቃት ሳይሆን ከሶማሌ ክልል ልዩ ኃይልና ከመከላከያ ሰራዊት ፊት ለፊት ገጥሞ አለመሸነፉ ተከትሎም የብልጽግና መንግስት ተነግሯል አልቅ ያለውን በህወሓት ሸኔና ሌሎች የሀገራት ዜጎች ታጣቂዎች ላይ የተንጠለጠለ ምክንያት በአብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር የሆነው ሬድዋን ሁሴን በኩል አድርጎ ሰምተዋል። የኢትዮጵያ ጸጥታ ኃይል በአልሸባብ ታጣቂዎች ላይ ወሰድኩት ባለው እርምጃም ሽብርተኛ ባልኳቸው ሸኔና ህወሓት ቡድኖች አባላት እንዲሁም የሌሎች ሀገር ዜጎች ከአልሸባብ ጋር ወግነው ሲዋጉ ደምስሰነዋል የሚለው የአብይ አህመድ የብሔራዊ ደህንነት አማካሪ ሚኒስቴር አምባሳደር ሬድዋን ከአሁን በፊት የትግራይ ሰራዊት አየር ላይ የተበተነ ዱቄት ካሉት በኋላም የአምባሰል ተራሮችን ደርማምሷቸው ወደ ኮምቦልሻ ሲገሰግሱም ወያኔ ብቻ ሳይሆን የፈረንጅ ተዋጊዎች የትግራይ ሰራዊትን ወግነው ሲዋጉ ተገድሎ አግኝተናል ማለታቸውም ያስታውሳል። እናም አሁን የአልሸባብ ጉዳይ በሳምንት 10 በመግለጫው የደመሰሱት የብልጽግና መንግስት በተግባር ሳይደመሰስ ሲቀር ምክንያታቸው ወደ ኦነግ ሸኔና ህወሓት አዝረው ለተከታዮቻቸው ስሙልኝ ብለዋል። የብሔራዊ የደህንነት ምክር ቤት አባላት ትላንት አካሄድ ነው ባለ ወርሃዊ ግምገማ ተከትሎ በሰጠው አስተያየት ባለፉት ጊዜያት በሀገሪቱ የዜጎችን በሰላም የመኖር መብት አደጋ ላይ የጣሉ እንዲሁም የሀገር ሰላምና ደህንነትን የሚያውኩ ሙከራዎች እንደነበሩና አሁን በተፈጠረው አቅም ምክንያት ሰላማቸው መልሰው ማግኘታቸውን በመግለጽ ሙከራዎቹም ኢትዮጵያ የተፈጥሮ ሀብቷን ተጠቅማ ለመልማት እያደረገችው ያለውን ጥረት በተደራጀ መልኩ ለማስተጋጎል ያለሙ ናቸው ሲሉም ተደምጠዋል። ለአብነትም ሰሞኑን የአልሸባብ ታጣቂ ቡድን ወደ ሀገሪቱ ሰርገው በመግባት ጥቃት ለመፈጸም ያደረገውን ሙከራ ወሰድ ነው ባሉት እርምጃም ኢትዮጵያን ለማዳከም የሚሰሩ በርካታ ኃይሎች ከቡድን ጋር ተሰልፈው ሲዋጉ እንደነበር አረጋግጠናል ብለዋል አምባሳደር ሬድዋን ሁሴን። የህዝብን ሰላም ለማወክ የሚሰሩ ኃይሎች መኖራቸውን ታሳቢ በማድረግ እንደሚሰራ ጠቅሰው በህገወጥ ተግባራት ላይ የተሰማሩ ኃይሎችን ግንዛቤ በመፍጠር የመመለስና አሻፈረኝ በሚሉት ደግሞ ህጋዊ እርምጃ የመውሰድ በቀጣይ መንግስትም ተግባሩ አጠናክሮ ይቀጥላል ብለዋል። ፋሺስታዊ የደርግ የፖለቲካ ድርጅት የነበረው የኢትዮጵያ ሰራተኞች ፓርቲን በኢትዮጵያ ዳግም ህጋዊ የፖለቲካ ድርጅት ሆኖ ሊመዘገብ መሆኑ ተገለጸ። ፋሺስታዊ የደርግ የፖለቲካ ድርጅት የነበረው የኢትዮጵያ ሰራተኞች ፓርቲን በኢትዮጵያ ዳግም ለማቋቋም የተሰባሰቡ አደራጆች ከምርጫ ቦርድ ጊዜያዊ የምዝገባ ፍቃድ ለማግኘት እየተጠባበቁ መሆናቸውን ኢትዮጵያን ኢንሳይደር በዘገባው አመላክቷል። በፋሺስታዊ ደርግ ዘመነ መንግስት የኢትዮጵያ ሰራተኞች ፓርቲ በመባል የሚታወቀው ጨፍጫፊውና ፋሺስቱ የመንግስቱ ኃይለማርያም የፖለቲካ ድርጅት በኢትዮጵያ አሁን ያለው አንድ ደርግ በቂ አይደለም ብሎ ሌላኛው ባለልምዱ ደርግ ዳግም ለመቋቋም የተሰባሰቡ ግለሰቦች የምስረታ ሰነዶቻቸውን ለምርጫ ቦርድ አስገብተው ጊዜያዊ የምዝገባ ፍቃድ ለማግኘት እየተጠባበቁ መሆኑን አስታውቀዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲው የመሰረታ ሰነዶች እንደደረሱት አረጋግጠውልኛል ያለው የኢትዮጵያን ኢንሳይደር ዘገባም የኢትዮጵያ ሰራተኞች ፓርቲን ከ30 ዓመታት በኋላ ወደ ኢትዮጵያ ወደ ፖለቲካ መድረክ ለመመለስ የተሰባሰቡት ግለሰቦች የመሰረታ ሰነዶችን ለምርጫ ቦርድ ያስገቡት ባለፈው ሰኔ ወር መጨረሻ መሆኑን የፓርቲው አደራጆች ገልጸዋል ብለዋል ኢትዮጵያን ኢንሳይደር በዘገባው።
ከአድራጆቹ መካከለ የሆኑና ስማቸው እንዲጠቀስ ያልፈልጉ ግለሰብ የሚያስፈልጉ መስፈርቶችን በሙሉ አሟልተው ለቦርዱ አስገብተናል ማለታቸው መረጃ ያገኘውት ያለው የኢትዮጵያን ኢንሳይደር በዲስ መልክ ተመልሶ ይመሰረታል የተባለለትን የኢትዮጵያ ሰራተኞች ፓርቲን በማድራጀት ላይ ከሚገኙት ውስጥ የቀድሞው የፓርቲ አባላት ይገኙበታል ተብሏል። ከነዚህ የቀድሞ አባላት ውስጥ በኢትዮጵያ ሰራተኞች ፓርቲ በከፍተኛ አመራርነት ያገለገሉ እንዳሉበት የገለጸው መረጃው የቀድሞቹ የኢትዮጵያ ሰራተኞች ፓርቲ አመራሮች በእስር ቤት ያለፉ ሰዎች በመሆናቸው ከስተታቸው ብዙ ትምህርት በመማራቸው እንደገና በሚቋቋመው ፓርቲ የሚኖራቸው ሚና ከኋላ ሆነው ልምዳቸው ለማካፈል መሆኑን በመግለጽ በአድራጆቹ ስብስብ ውስጥ ከቀድሞቹ የኢትዮጵያ ሰራተኞች ፓርቲ አመራሮችና አባላት በተጨማሪ ወጣቶችን መካተታቸውን አክለዋል። ከመስራቾቹ መረጃ ማግኘቱም የኢትዮጵያን ኢንሳይደር መረጃ ገልጿል። በኢትዮጵያም የቂምና የበቀል የፖለቲካ ስርዓት ቀዳሚ ባይሆንም የከፋ እንደነበር የሚነገርለት የደርግ ስርዓት ወላጆቻቸው የደርግ ወታደር የነበረው በመሆናቸው እናቴና አባቴ ኢሰፓ ነበሩ የሚሉ ለሌላ ዙር ጭፍጨፋ የተዘጋጁም ብዙ ወጣቶች አባላት መፍራታቸው የተገለጸ ሲሆን ድፍን ጀሮ ያለው አሃዳዊ የቀድሞ የደርግ ወታደር ቤተሰቦችን በብዛት ዳግም እየተዋቀረ በሚገኘው የሰራተኞች ፓርቲ ውስጥ መካተታቸውና በኢህአዴግ ዘመነ መንግስት እንዲበተን የተደረገው የቀድሞ የኢትዮጵያ ሰራዊት ቤተሰብ አባላት እንደተካተቱም አብራርተዋል። ድርጅቱን ለመመስረት እየተንቀሳቀሱ ካሉ አንድ ስማቸው እንዳይገለጽ የፈለጉ ግለሰብ የኢትዮጵያ ሰራተኞች ፓርቲን በዚህ ጊዜ በድጋሚ ለማቋቋም ለምን እንደተፈለገ ሲጠየቁ አሁን ካለው ሁኔታ አንጻር ብዙ ደስ የማይሉ ነገሮች ስላሉ በዚያ መንፈስ በኢትዮጵያ አንድነት ዙሪያ ባለው አቋምና በቆራጥነቱ ብዙ ሰዎች ኢሰፓን ቢመጣ ይሻልም ወይ የሚሉ ፍላጎቶች ተደጋግሞ መሸራሸራቸውን ተከትሎ መሆኑን ደርግ ለደርግነቱ እኛን ሻለም ወይ በማለቱም የሀገሪቱ አንድነት በዲሞክራሲያዊ መንገድ ሳይሆን በጭቀና መሆኑ ግልጽ አድርጓል። የኢትዮጵያ ሰራተኞች ፓርቲ በይፋ ህልውናው አግኝቶ የተመሰረተው ከ37 ዓመታት በፊት በመስከረም 1977 ዓ.ም ምረት ሲሆን ፓርቲው ከተመሰረተ በኋላ እስከ 1983 ዓ.ም ድረስ ለ6 ዓመታት ኢትዮጵያን ሲያስተዳድር ከኢሃፓ ጋር በገባበት ሰጣ ገባ በትግራይ ህዝብ ላይ ካደረሰው ድብደባ ውጪ ቀይ ሽብርና ነጭ ሽብር በማለት ከግማሽ ሚሊዮን የኢትዮጵያ ወጣቶች በላይ ከገጸ ምድር ማስወገዱም ይታወሳል። የደርግ መንግስት ወድቆ ወያኔ አዲስ አበባ ሲገባም እዚው ሀገሬ ላይ ሰዋታለው እንጂ ወዴትም አልፈረጠጥም ሲሉ የነበሩት የፓርቲው ዋና ጸሐፊ ኮሎኔል መንግስቱ ኃይለ ማርያም ጨምሮ የተወሰኑ የፓርቲው ከፍተኛ አመራሮች ሀገሪቱን ጥለው በመውጣት መፈረጠጣቸው ይታወሳል። የደርግ ኢሰፓ በሀገር አቀፍ ፓርቲነት ሲመሰረት በዘርና በጎሳ ላይ ያለውን ጥላቻ ይዞ እንደሚመጣም መስራቹ ለኢትዮጵያን ኢንሳይደር ሲናገር በኢትዮጵያና በሀገር አንድነት ላይ ትኩረት የሰጠ ድርጅት በመሆኑ ነው ሲልም አሃዳዊነቱን አረጋግጧል። የኢትዮጵያ ሰራተኞች ፓርቲን በድጋሚ ለመመስረት እየተንቀሳቀሱ ያሉት አደራጆቹም ለብሔራዊ ምርጫ ቦርድ ያስገቧቸው ሰነዶች ተቀባይነት አግኝተው ጊዜያዊ የምዝገባ ፍቃድ ሲሰጣቸው የፓርቲውን የፖለቲካ ፕሮግራም በሰፊው ለማስተባበቅ ማቀዳቸውንና የቦርድን ጊዜያዊ ፍቃድ ይዞ ለፖለቲካ ምስረታ የሚያስፈልጉ ፊርማዎችን ለማሰባሰብና አባላትን ለመመልመል የተደረደረ መሆናቸው ተገልጿል። የኬንያ ሀገር አቀፍ ፕሬዝዳንታዊ ምርጫ በዛሬው ዕለት በመካሄድ ላይ መሆኑ ተገለጸ። ዛሬ ተካሄደ ያለው የኬንያ ፕሬዝዳንታዊ ምርጫ በሀገሪቱ ታሪክ ከባድ ፉክክር እንደተደረገበት መሆኑ ተጠቁሟል። በተለይ በምክትል ጠቅላይ ፕሬዝዳንት ዊሊያም ሩቶና በተቃዋሚ መሪ ራይላ ኦዲንጋ መካከል የሚደረገው ፉክክር ምርጫውን ከምንጊዜም በላይ ተጠባቂ ያደረገው የኬንያ ፕሬዝዳንታዊ ምርጫ ለ2-5 ዓመታት በተከታታይ ሀገሪቱን የመሩት ኡሁሩ ኬንያታ ምክትላቸውን ገሸሽ አድርገው ለተቃዋሚ ራይላ ኦዲንጋ ድጋፍ መስጠታቸው አነጋጋሪ አድርጎታል። የዚህ ዓመቱ የኬንያ ምርጫ ከሁሉ የተለየ የሚሆነው በዓለም ከፍተኛ ገንዘብ ካስወጡ ምርጫዎች መካከል አንዱ መሆኑ ጭምር ሲሆን ከ22 ሚሊዮን በላይ መራጮች መመዝገባቸውና ለመምረጥ ብቁ ከሆኑ ከ5 ኬንያውያን 4ቱ በመራጭነት መመዝገባቸው ልዩና ታሪካዊ ተብሎለታል። ለምርጫው ከ383 ሚሊዮን ዶላር በላይ የተመደበው ገንዘብ በዚህም ለእያንዳንዱ ተመራጭ 17 ዶላር ወጪ ማድረግ በአሜሪካና በዩናይትድ ኪንግደም ከተመደበው ገንዘብ እንደሚበልጥ ተነግሯል። በዛሬው ዕለት መራጮች ከፕሬዝዳንት በተጨማሪ 47 ሀገረ ገዢዎችን፣ 47 የምክር ቤት አባላትን፣ 290 የብሔራዊ ምክር ቤት አባላትን፣ 47 የብሔራዊ ምክር ቤት የሴኔት ተወካዮችንና 1450 የግዛቶች ምክር ቤት አባላትን ይመርጣሉ ተብሎም ይጠበቃል። ለዚህም በመላው ሀገሪቱ ከ290 የምርጫ ክልሎች ያሉ ሲሆን ከ46000 በላይ የምርጫ ጣቢያዎች ተዘጋጅቷል። ኬንያውያን ለቀጣይ 5 ዓመታት ሀገሪቷን የሚመራው ፕሬዝዳንታቸውን ለመምረጥ በዛሬው ዕለት ነሐሴ 3 2014 ዓ.ም ምረት ወደ ምርጫ ጣቢያዎች አቅንቷል። በመላው ሀገሪቱ ከጠዋቱ 12 ሰዓት ጀምሮ የምርጫ ጣቢያዎች የተከፈቱ ሲሆን ድምጽ መስጠት ተጀምሯል። በኬንያ ሪፍት ቫሊ ክልል በሚገኘው ኮሳሼ አንደኛ ደረጃ ትምህርት ቤት ለፕሬዝዳንትነት እየተወዳደሩ ያሉት የሀገሪቷ ምክትል ፕሬዝዳንት ዊሊያም ሩቶም ከባለቤታቸው ጋር በመሆን ድምጽ ሰጥቷል።
ሌላኛው የፕሬዝዳንት ኢቾራይላ ኦዲንጋ ጋር አብረው እየተወዳደሩ ያሉት ማርታ ካርዋ በኬንያ ማዕከላዊ ግዛት ኪሪያኒጋ ግዛት ውስጥ ድምጽ ሰጥቷል። የድምጽ መስጫ ጣቢያዎች እስከ አመሻሹ 11 ሰዓት ድረስ ክፍት ሆነው የሚቆዩ ሲሆን ድምጹን ለመስጠት በሰልፍ ያለ ማንኛውንም ሰው ድምጽ እንዲሰጥ ይፈቀድለታል ተብሏል። ለዛሬ ያዝናቸው ዜናዎች እነዚህ መስላሉ። አበይት ርዕሶችን መልሰን እናስተውሳችሁ። የብልጽግና መንግስት የአልሸባብ ታጣቂዎች ያደረሱበትን ጥቃት አሁንም በህወሓት በኦሮሞ ነጻነት ሰራዊትና ሌሎች የውጭ ዜጎችን ሰበብ ማድረጉ ቀጥሏል። ፋሲስቱ የደርግ የፖለቲካ ድርጅት የነበረው የኢትዮጵያ ሰራተኞች ፓርቲ በኢትዮጵያ ዳግም ህጋዊ የፖለቲካ ድርጅት ሆኖ ሊመዘገብ መሆኑ ተገለጸ። የኬንያ ሀገር አቀፍ ፕሬዝዳንታዊ ምርጫም በዛሬው ዕለት በመካሄድ ላይ መሆኑ ተገለጸ። የሚሉና ሌሎች ዜናዎችን አስደምጣችሁ ብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን። Anas, I'm so funny.